ትዕግስት አምሩ ይባላለሁ። የደንበጫ ዙሪያ ወረዳ ፋይናንስ ምክትል ኃላፊ። የመከላከያ ሰራዊታችን ሴቶች አለን እንድሻ ለማበረከትና ሌላውም ቀጣይ ያለው ማህበረሰብ ከቻልና አይደለም በጉልበት ቀጣይ ምህደን አገራችንና አማራ ክልልን ብሎም እንደ ኢትዮጵያ ዳንብራችን ለማስከበር የበኩላችን አስተዋጽኦ እናድርግ በሚል ያው ያለንን አቅማችንን ለሰራዊቱ ስንቅ የሚሆን ነገር እያዘጋጀን ነው የምንገኘው። እዚህ ለቀጣይም ሌላው ማህበረሰብ ቢችል በገንዘቡ በጉልበቱም ለሰራዊቱ የኋላ ደጀን ሆኖ እንድናገለግል ነው። እዚህ ላይ አሁን ስራ እንትን ብለን ሴቱ የራሳችን አስተዋጽኦ እናድርግ ብለን እዚህ ተሰባስበን እየሰራን ያለ ነው። በያለንበት በሀሳብም በእንትንም እንዲደግፉ ነው የምንረዳ። ምክንያቱም ይሄ የህልውና ጉዳይ ነው። እንደ አማራ ክልል ተደቀነብንም ፈተና ለመወጣት ሁሉም ማህበረሰብ በያለበት በገንዘቡም በጉልበቱም እንዲረዳና ለዚህ በእድል እንድንወጣ ነው እንትንም የሚያስተላልፈው። ተመራወቅ እባላለሁ። የደንበጫ ዙሪያ ወረዳ ፖሊስ ጽሕፈት ቤት ሙያተኛ ነኝ። የሰው ኃይል አስተዳደር ሙያተኛ ነኝ። ዙሮ በዚህ በወቅታዊ ችግር ለሄዱ የጸጥታ ኃይሎቻችን አጠቃላይ ባለው ወቅታዊ ጉዳይ ያው ሁሉም በየጽሕፈት ቤቱ በየፖሉ ተቀስቅሶ ተነጋግረን ሁሉም ፍላጎት ኑሮት ያሉ የሴትነት ግዴታዎችን ሳይሆን እዚህ መስራትን ብቻ ሳይሆን ቦታው ድረስ ሂዶ ለማቀበል ሁሉም ሴት በፍላጎት ተነስቶ እየሰራ ያለበት ሁኔታ አለ። ይሄ ብቻ የቀረበው ሳይሆን ከየኪሱም ሁሉም ሴት ያለውን ጉልበቱን ብቻ ሳይሆን ንብረቱንም ከወሩ የሚያገኘውን ገቢም ጨምሮ ድጋፍ በማድረግ ቦታው ድረስ ሂዶ ለማቀበል ያው ልጅ አለኝ ስራ ላይ ሳይል ሴቱ ሁሉም ወደ አዳራሽ ተሰባስበው ያው እየሰራ ያለበት ሁኔታ እንዳለ ነው። ድጋፉ ይቀጥላል ነው። አሁንም አጠቃላይ እንግዲህ ሰው ኑሮ አለኝ ስራ ላይ ሳይል አገር ተደለ መኖር ስለማይችል ነው። እናቱም ሁሉም ሰው ወደ እዚህ የኛ የጸጥታ ኃይሎችም ሲሄዱ ኑሮ አለኝ ስራ አለኝ ቤት አለኝ ሳይሉ ነው የሄዱ። ስለዚህ እዚህ ያለው ማህበረሰብም ንብረቱን በመጠበቅ ለሄዱ ሰዎች ድጋፍ በማድረግ ለቤተሰብ ድጋፍ በማድረግ ያላቸውን ደግሞ እንደዚህ በማሰባሰብ በፊት ይደረግ እንደነበረው አሁንም ቢሆን ሁሉም ህብረተሰብ ያለውን ድጋፍ እንዲያደርግ እዚህ ያሄዱ የጸጥታ ኃይሎችንም የቤተሰብ ድጋፍ እንዲያደርግ ነው መልእክት ማስተላልፈው። እባላለሁ ሴቶች ህጻናትና ወጣቶች ጉዳይ ጽህፈት ቤት ኃላፊ ነኝ። ያው ሰራዊታችን ይታወቃል፣ ባልተዘጋጀበት ሁኔታ ወደ አጠቃላይ ብሔርን መሰረት ያደረገ ጥቃት ውስጥ ሲገባ ሰራዊቱ ይህንን ሰራዊት ተጎን ሆነን እያበረታታን እየደገፍን ቢያንስ ስንቅ እያቀበል አለናችሁ ደጀናችሁ ነን በማለት መደገፍ እንዳለብን ተግባባን። እስካሁን ድረስ መዘግየትም መቆየትም የለብንም ነበር። ስለዚህ የሚያስፈልገው ማቴሪያል ምንድን ነው ይዘን መገኘት ያለብን በሚል ሰዓት ወስነው ለዚህ ስራ ዳቦ ቆሎ ለመቁረጥ የሚያስፈልጉ ቁሳቁሶችን በራሳቸው ተነሳሽነት ይዘው በመገኘት ዛሬ ላይ ለዚህ ሰራዊት እኛ ያልደገፍ ነው ማንም ሊደግፈው አይችልም ከጎኑ ነን አልችል ብለን ነው እንጂ የሚፈቀድልን ቢሆን አብረን በውጊያም ብንሳተፍ እንደሰት ነበር በሚል አስተሳሰብ ገለጹ። ባልተዘጋጀንበት ሁኔታ እንደ አማራ ክልል ትልቅ ችግር ውስጥ እንዳለን ይታወቃል። በዚህ ሁኔታ ላይ ማንኛውም ማህበረሰብ ወጣቶች፣ ሴቶች፣ ሌላው ማህበረሰብ ክፍል ይሄንን ሰራዊት ትጥቅና ስንቅ በመሆን ደረጃ ሁሉም የኃላፊነቱን መወጣት አለበት። ከተማ ላይም ያለው በዚህ ደረጃ ማንቀሳቀስ እንዳለብን እኛም እናምናለን። በገጠርም ደረጃ ያለው ማህበረሰባችን ለዚህ ሰራዊት ቤቱን፣ ልጆቹን፣ ቤተሰቡን ትቶ አገርን የአገርን ህልውና እንጠብቃለን የሚልና በሰራዊትነት አገርን ለመጠበቅ የተዘጋጀውን ኃይል
ቢያንስ መግበን የለት ከቀን አንድ ጊዜ እንኳን መግበን መዋልና ማሳደር ራሱንም ማዘጋጀት እንዲችል አቅም መሆን አለብንና ሁሉም ተሳታፊ መሆን አለበት የሚል መልእክት አለ። ያ ሰፈር ያ ሰፈር ያ ሰፈር ያ ሰፈር ያ ሀገር